አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጓደኞቼ አላህ ሱብሓነሁ ወተዓላን ከማመስገን የሚቆጠረው አንዱ እሱ በሚወደው መልካምና በምርጥ ስራችን ስንገዛው ብቻ ነው። አላህም ሱብሓነሁ ወተዓላ እንዲህ አለ፣ ሓፊዙ ዓላ ሶላቲ ወሶላቲ ልውስጣ ወቁሙ ሊላሂ ቃኒቲን። ነገር ግን ጓደኞቼ ሰላትን እንዴት እንደምንሰግድ ታውቃላችሁን? ከሰላት በፊት ብዙ ዝግጅት ማድረግ የሚገባን ነገር አለ። በመጀመሪያ ውዱ በማድረግ ንጹህ ልብስ በመልበስና ንጹህ ቦታ ላይ በመቆም ወደ ቂብላን በመቅጣጨት በልቤ ሰላት እንደምቆም አስቤ አላሁ አክበር ብዬ በተክቢራ እጀምራለሁ። በደረቴ ላይ ቀኝ እጄም በግራ እጄ ላይ በማድረግ ፋቲሐንና የገራልኝን ሱራ እቀራለሁ። አላሁ አክበር ብዬም ሩኩ እወርዳለሁ። ሶስት ጊዜም ሱብሓነ ረቢል ዓዚም በማለት ሰሚዐ አላሁ ሊመን ሐሚዳ ረበና ወለከል ሐምድ እያልኩኝ ተስተካክዬ እቆማለሁኝ። አላሁ አክበር ብዬም ወደ ስጁዴ እወርዳለሁ። ሶስት ጊዜም ሱብሓነ ረቢል ዓላ እላለሁኝ። ከዚያም በተክቢራ ተረጋግቼና ተስተካክዬ በመቀመጥ ረቢ ግፊርሊ ወርሐምኒ ወዓፊኒ ወርዙቅኒ እላለሁ። አሁንም በድጋሜ ተክቢራ ብዬ ስጁድ አድርጌ ሶስት ጊዜ ሱብሓነ ረቢል ዓላ እደግመዋለሁ። ከዚያም ለሁለተኛ ረካ እቆማለሁ። በመጀመሪያ ረካ የሰራሁትን አሁንም በድጋሜ እሰራዋለሁ። ነገር ግን በሁለተኛው ረካ ላይ ለተሸሁድ መቆሜ አልተውም። እንደጨረስኩኝም ወደ ቀኝ ትከሻዬ በኩል በመዞር አሰላሙ አለይኩም ወረሕመቱላህ፣ ከዚያም ወደ ግራዬ አሰላምታለሁ። ነገር ግን የምሰግደው ሰላት ሶስት ረክዓ እንደ መቅሪብ የመሰለ ከሆነ ሳላሰላምት ለሶስተኛው ረክዓ በተክቢረት ተነስቼ ፋቲሃን ብቻ እቀራለሁኝ። ከዚያም ሩኩ፣ ከዚያም ስጁድ፣ ከዚያም ለመጨረሻው ተሸሁድ እቀመጣለሁኝ። ወይም ሰላቱ አራት ረክዓ ከሆነ እንደ ኢሻ ለአራተኛው ረክዓ ቆሜ እሰግዳለሁ። በመጨረሻም ተሸሁዱን እቀራለሁ። ከዚያም ወደ ቀኝና ወደ ግራ ተራ በተራ አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ በማለት በዚህ መልኩ እንደሚፈለገው ሰላትን እሰግዳለሁ። አላህ ከኔም ከእናንተም ኢባዳችንን ይቀበልን። ሰላትን ማሳመር ከኢባዳ ክፍሉ አንዱ ነው።